ኦኬ ምንድነው ማሳያችሁ ይሄ ቅድም እንደነገርኳችሁ ጥሩ ነው select all from departmental ነው select all from studental ነው the main problem ግን ምንድነው የሚያደርገው ለምሳሌ ስቱደንት ብለው ትልቁ ችግር ምንድነው የዚህ ረን ባደረኩት ቁጥር ለምሳሌ አሁን ይሄን ረን ሳደርገው አውቶማቲካሊ ፎርሙላ ነው የሚያሳየኝ ተመልከቱ ፎርሙላ ይመጣ ያሳየኛል ይታያችኋል እኔ ግን የፈለኩት እዚህ ጋር በተኖች አስቀምጬ ክሊክ ሳደርግ ስቱደንትን እንዲያመጣ ክሊክ ሳደርግ ዲፓርትመንት እንዲያመጣ ክሊክ ሳደርግ ደግሞ ሌላ ነገር በፈልግ ሌላ ነገር እንዲያመጣ ሊፈልግ ኮርሶችን የፈለኩትን ማለት ነው እንደዛ እንዲያደርግልኝ በፈልግ እንዴት ነው ማደርገው የሚለውን አሳያችኋለሁ ማለት ነው ኦኬ now let me go to my form modify ላድርገው ኦኬ ቺን ፎርም ትንሽ ከፍ ላድርጋት እዚህ ጋር መጣችሁ ኮርነሯ ላይ ትይዙና የፈለጋችሁበት ቦታ ላይ ትጎትቷላችሁ ይቺን እንዲህ ላድርጋትና ይቺን ግሪድ ወደ ታች ላምጣት ተመልከቱ ይቺ ግሪድ እንደዚህ አለች ይቺን ግሪድ ከፈለኩኝ እንደዚህ ማድረግ እችላለሁ ቢዩቲፉል አይደል ለምታዩት ከዛ እዚህ ጋር በተኖች ላስቀምጥ በተን ለማስቀመጥ ቱል ቦክስ ላይ ሄድና በተን የሚለውን እመርጣለሁ ባለፈው እንደነገርኳችሁ ማለት ነው ደብል ክሊክ አረጋታለሁ ከዛ እዚህ ጋር መጣና ይቺን በተን ወስጄ እዚህ ከላይ እንደዚህ አድርጌ አሳምራታለሁ ማለት ነው ተመልከቱ እንደዚህ ያደረኩት ይቺን በተን ፕሮፐርቲዋ ላይ ሄድና በተን ቴክስት ምትለዋን get all student አልኩት አያችሁት ይቺ ምንድነው የምታደርገው ሁሉንም ተማሪዎች የምታመጣልኝ በተነሽ ማለት ነው ከዛ ይቺን በተን ኮፒ አደርጋታለሁ control c control v አድርገውና ይሄኛው ደግሞ get department የሚል all department አያችሁት here we go እዚህ ጋር ልምጣ get all courses የሚል አንድ ጽፋለሁ ኦኬ እዚህ ጋር መጣሁ ፔስት አደረኳት እቺን ደግሞ get all department faculty ምትል አመጣሁ ማለት ነው ስለዚህ እቺን get all student ነው የምትለው እዚህ ጋር ልምጣ ፕሮፐርቲ ላይ ልሄድ እዚህ ጋር መጥቼ ምን እለዋለሁ get all department faculty ልበለው ፋክሊቲዎቹን በሙሉ ያመጣልኛል እቺን ስነካ እዚህ ጋር መጥቼ ደግሞ ይሄን ራይት ክሊክ ላድርገው ፕሮፐርቲ አልኩት እዚህ መጣና ምን እለዋለሁ get all አልኩት ተመልከቱ ዲፓርትመንት እለዋለሁ here we go perfect now ወደዚህ ልምጣ እዚህ ጋር መጣው እዚህ መጥቼ ደግሞ you know what ይሄን ደግሞ የምፈልገው get all course ልበለው all course አልኩት ኦኬ ሌላ ላምጣ ፔስት ላድርግና እዚህ ጋር መጥቼ ግሬዳቸውን የተማሪዎችን ግሬድ ማውጣት በፈልግ get all grades ልበለው ተመልከቱ get grades አልኩት ኦኬ ይሄን አሁን ክሊን እያደረኩ ነው ማለት ነው now ምን አደርጋለሁ ይሄንን get all student የሚለውን ራይት ክሊክ ላድርግና ስሙን ልቀይረው እዚህ ጋር ልምጣና btn all student አልኩት ሁሉንም ተማሪ ያምጣልኝ ብዬ ነው ማለት ነው good here we go now ወደዚህ ልምጣ እቺ ነገር ፒን ላድርጋት ምክንያቱም ብቅጥልቅ ከምትል ይልቅ እዚህ ጋር ልምጣና btn all faculty አልኩት there you go then the next one is department so ምን አደርጋለሁ እዚች መጣና btn department ላታለሁ there you go what's the next one እዚህ መጣለሁ get all courses የሚላለኝ okay my mouse is not functional እዚች ጋር መጣለሁ ምን እለዋለሁ ወደ ላይ ሄጄ btn all courses አልኩት ስማቸው የሚጠቅማችሁ ለምንድነው እንደው እንድታስታውሱት ነው እንጂ ለአሁኑ ብዙም ላይ ያስፈልጋችሁ ይችላል ግን ዩኒክ የሆነ ስም መስጠት ግን አድቫንቴጅ አለው ማለት ዩኒክ ካልሆነ እሺ አይላችሁ ዩኒክ ስም መስጠት አለባችሁ አለበለዚያ ራሱ ይጨምርባችኋል በተን 1 በተን 2 በተን 3 በተን 4 እያለ ማለት ነው btn all grades አልኩት ኦኬ good now ተመልከቱ ይሄ ነገር ፔጁ ሎድ ሲያደርግ ዳውንሎድ ከማድረጉ ይልቅ እቺን ስነካ ተማሪዎችን እቺን ስነካ ፋክልቲን እቺን ስነካ እንደዚህ እንዲያደርግልኝ ፈለኩ ማለት ነው ለሁሉም ግን ተመልከቱ በደም አንደርስታንድ አድርጉ አሁን ይሄ ነው በጣም የዳታቤዝ ኮንሰፕቱ ማለት ነው እንደውም አርኪቴክቸራሊ አንደርስታንድ ማድረግ ያለባችሁ ተመልከቱ እዚህ ጋር ልምጣና select all from student አልኩት እና ረም ባድርገው ይሰራል ሰርቨር ኔም እና ዳታቤዝ ኔም ዘሴም እስከሆነ ድረስ ዲፓርትመንትን ብለው ቴብል ውስጥ ካለ ድረስ ይሰራል ከዛ እዚህ መጥቼ select all from faculty ልበለው አያችሁት ይሄን ረን አራኩት ይሄም ይሰራል ይሄ ማለት ምን ማለት ነው ሰርቨር ኔም እና ዳታቤዝ ኔሙ ዘሴም ነው ማለት ነው አንደርስታንድ ሰርቨር ኔም እና ዳታቤዝ ኔማቸው ዘሴም ከሆነና እነዚህ ቴብሎች እስካሉ ድረስ select all from grade ብለው ግሬድ የሚባል ቴብልም አለኝ ቴብሎቹን በሙሉ እየተጠቀምኩኝ ረን ማድረግ እችላለሁ ማለት ነው ስለዚህ ግሬድም አለኝ ኮርስም አለኝ ዲፓርትመንትም አለኝ እነዚህን እየመጣ መጠቀም እችላለሁ ማለት ነው ኦኬ ኮርስስ ቢሆን select all from ኮርስ ልበለው ስለዚህ እነዚህ ነገሮች ምንድናቸው ማለት ነው ሰርቨር ኔማቸውና ዳታቤዝ ኔማቸው የሁሉም አንድ አይነት ነው ማለት ነው ሰርቨር ኔሙና ዳታቤዝ ኔሙ የሁሉም አንድ አይነት ነው
ስለዚህ አንድ ጊዜ መጠቀም እችላለሁ ማለት ነው ለዛ ነው ቅድም አፕ ኮንፊግ ጋር ሄጄ አንድ ሰርቨር ኔም እና አንድ ዳታቤዝ ኔም ክሬት ያደረኩት ማለት ነው አያችሁት ለሁሉም አንድ አይነት ሰርቨር ኔም እና ዳታቤዝ ኔም ነው የምጠቀመው ማለት ነው ናው ወደ ፎርሙል መለስና ተመልከቱ እዚህ ጋር ልመለስ ይሄ ኮኔክሽን ስትሪንግ የሚለው አንድ ጊዜ ክሬት ማድረግ እችላለሁ ምን ሲያደርግ ፎርሙል ሎድ ሲያደርግ ኦኬ ፎርሙል ሎድ ሲያደርግ ክሬት አደርጋለሁ ከዛ ኮኔክሽኑን ክሬት አድርጌ ኮኔክሽኑን ኦፕን እለዋለሁ ከዛ በኋላ ኮማንድ እጽፋለሁ በምኑ መሰረት ማለት ነው እዚህ ባለው ኮኔክሽን መሰረት ማለት ነው ለእያንዳንዱ ስለዚህ እዚህ ድረስ አንድ አይነት ናቸው ተመልከቱ ኮኔክሽን ስትሪንጉም አንድ አይነት ነው አያችሁት እዚህ ጋር ስትሪንግ የሚለው አንድ አይነት ነው ሁሉም አንድ አይነት ናቸው the only ምንድነው ማደርገው እነዚህ ነገሮች በሙሉ ተመልከቱ አሁን እዚህ ጋር መጣው ፎርም ሎድ ሲያደርግ ምን ያደርግልኛል እነዚህ ነገሮች በሙሉ ፖፕሌት ያደርግልኛል ማለት ነው የሚለያዩት ምኖች ናቸው የመጀመሪያው ለስቱደንት ከሆነ የስቱደንት ኮማንድ ጽፋለሁ ማለት ነው እና ምን አደርጋለሁ ተመልከቱ እዚህ ልምጣ ጌት ኦል ስቱደንት የሚለውን በተን ክሊክ አድርጌ ይሄን ፔስት አድርገዋለሁ ማለት ነው አያችሁ በተኑን ልክ ስነካው ግን እዚህ ጋር ምን አለኝ ኮን የሚባል የለኝም ኮን ማለት የትኛው ነው ኮን የሚለውን ተመልከቱ እዚህ ጋር ሲኩዌል ኮኔክሽን የሚለው አላውቀውም ምክንያቱም በዚህ ሜተድ ውስጥ ነው ያለው ይታያችኋል ስለዚህ ከሜተዱ ውጭ ማድረግ አለብኝ ይሄ ነገር አክሰስ እንዲያደርገው ታች ማለት ነው ስለዚህ ምን አደርጋለሁ እቺን ወስድና እዚህ ላይስ ብታደርግልኝ አልኳት አያችሁት ከውጭ ሆነ ማለት ምን ማለት ነው ለሁሉም ሜተዶች አክሰሰብል ነች ማለት ነች ይሄው አሁን እቺ ኤረር ጠፋች ማለት ነው ጉድ ተመልከቱ ኮኔክሽን ስትሪንጉን እዚህ ጋር ኮኔክት ያደርጋል ከዛ ይሄ ነገር እንደዚህ አድርጎ አውቶማቲካሊ ያመጣልኛል ማለት ነው ተመልከቱ ኮኔክሽን ስትሪንግ እዚህ ጋር መጣልኝ ኮን ብሎ ኦፕን ያደርግልኛል ማለት ነው እስኪ ነው በተኗን ክሊክ በማድረግ ይመጣል ወይ ረል አድርገው ካልመጣ ማስተካከል ያለብን እናስተካክላለን ስቱደንት ነው ያልኩት ተመልከቱ ጌት ስለው ይሄው ስቱደንትን አመጣልኝ ፐርፌክት ሰርቷል ማለት እኮ ነው ምንድነው ያደረኩት ብትሉ ኮማንዱን ብቻ ነው የሰራው ኮማንድ አልኩኝ አዳፕተሩን ሰራው ከዛ በኋላ መጣሁት ማለት ነው አያችሁት እንደዚህ ሰራው ናው the next step ምንድነው የሚሆነው ሁለተኛ ኮርስስ ቢሆን ብባል ዘን ምን አደርጋለሁ እዚህ ጋር መጣለሁ ፋክሊቲ ደብል ክሊክ አደርጋለሁ ፋክሊቲ ፔስት አደርጋለሁ ማለት ነው select all from ምን ልበለው ማለት ነው ፋክሊቲ ለዋለሁ ማለት ነው አዲስ አዳፕተር ክሬት ያደርግልኛል ፊል ያደርግልኛል ከዛ ዳታ ሶርሱን ፋክሊቲውን ሊስት ያደርግልኛል ማለት ነው ፋክሊቲ ያርኩት እስኪ ረን አድርገው ተመልከቱ ረን አደረኩት ይሄው ጌት ኦል ስቱደንት ብለው ይሄ መጣልኝ ጌት ኦል ፋክሊቲ ብለው ፋክሊቲውን አመጣልኝ ማለት ነው ይታያችኋል እንዴት እንደሚያደርግ ብሪሊያንት ኦኬ ጉድ ናው ዋትስ ዘ ኔክስት ስቴፕ ዲፓርትመንት ብለው ደግሞ ምኑን ማምጣት አለበት ዲፓርትመንቱን ማምጣት አለበት ናው ምን አደርጋለሁ ተመልከቱ እዚህ መጣለሁ ጌት ኦል ዲፓርትመንት የሚለውን አመጣለሁ ፔስት አደርጋለሁ ማለት ነው ዘን instead of ስቱደንት ምን እለዋለሁ ዲፓርትመንት ብዬ ጽፈዋለሁ ማለት ነው በርግጥ በጣም አድቫንስድ በሆነ መልኩ ስትሰሩ እንደዚህ ማድረግ የለባችሁም ለምሳሌ እዚህ ጋር አዳፕተርን ብዙ ጊዜ ነው ዲፋይን ያደርጋችሁ ሲኩዌል አዳፕተር የሚል እዚህ አለ እዚህም ሲኩዌል አዳፕተር የሚል አለ ታያችኋል ዳታ ቴብል የሚል እዚህ አለኝ እዚህም ዳታ ቴብል የሚል አለኝ መደጋገም የለበትም ስለዚህ ላይ ሄጄ ዲፋይን ማድረግ አለብኝ እሱም በኋላ አሳያችኋለሁ ኦኬ አሁን ለጊዜው ግን ምን አደረኩት ኦኬ እዚህ ጋር መጣው ዲፓርትመንት አልኩት ማለት ነው ፐርፌክት ናው ዋትስ ዘ ኔክስት ዋን እዚህ መጣው ኮርስ የሚለው ላይ ፔስት አደርገዋለሁ select all from ምን እንለዋለሁ ማለት ነው ኮርስ ለዋለሁ ማለት ነው እነዚህ ቴብል ኔሞቻችሁ ናቸው የት ጋር ያሉት ማለት ነው ሲኩዌል ሰርቨር ላይ ያሉት ቴብሎቻችሁ ማለት ነው ተመልከቱ እዚህ ጋር ልምጣ ኤስኤምኤስ ኒው የሚለውን ኤክስፓንድ ላድርግላችሁ ታያችሁ እንደሆነ ቴብል የሚለውን ኤክስፓንድ እናድርገው ከማን ኦኬ ወደዚህ ልምጣ ይሄው እዚህ ጋር ብትመጡ ወደ ላይ ብታዩት ምንም ይላልኝ ስቱደንት የሚባላለኝ ታያችኋል ኮርስ የሚባላለኝ ፋክሊቲ የሚባላለኝ ግሬድ ሁሉንም ማምጣት ትችላላችሁ ማለት ነው ታያችኋል ኦኬ ፐርፌክት ናው ይሄኛው ምንን አመጣልኝ ኮርስን አመጣልኝ ማለት ነው what is the last one grade ስለዚህ ፔስት አደርጋለሁ እንደለመር እዚህ ጋር በጥቼ ምን እለዋለሁ ማለት ነው ግሬድ አልኩ ማለት ነው now let me run here we go ይሄ መጣልኝ ተመልከቱ get all student perfect ይሄው ፋክሊቲ ይሄው ዲፓርትመንት ይሄው ኮርስ ከዛ በኋላ ይሄው ግሬዱ እንደዛ መጣልኝ ማለት ነው here we go እንደዚህ መጣልኝ then I can use this one in a way that I want ማለት ነው እንደፈለኩኝ መጻፍ ይችላል ማለት ነው ኦኬ ወደዚህ ልምጣ get all student አልኩት get all student ስለው ተመልከቱ እያንዳንዱ ስቱደንት ዲፓርትመንት አለው እዚህ ጋር ታያችኋል ዲፓርትመንት አለው እኔ ግን ዲፓርትመንት ኔሙን መጻፍ ፈለኩ ዲፓርትመንት እና ስቱደንት በዲፓርትመንት አይዲ ይገናኛሉ ከዚህ በፊት ሲኩዌል ሰርቨር ኮርሴን ከወሰዳችሁ ያንን አንደርስታንድ ታደርጋላችሁ ብዬ ተስፋ አደርጋለሁ አለበለዚያ you can refer to my SQL server database course ምን አለው ዲፓርትመንት እና ስቱደንት ተገናኝተዋል ስቱደንት እና ዲፓርትመንት እና ፋክሊቲ ይገናኛሉ ማለት ነው እያንዳንዱ ፋክሊቲ ብዙ ዲፓርትመንት አለው እያንዳንዱ ዲፓርትመንት ደግሞ ብዙ ተማሪ ያለው ማለት ነው ስለዚህ እዚህ መጥቼ instead of ዲፓርትመንት አይዲን ከምጽፍ ይልቅ ዲፓርትመንት ኔምን መጻፍ ብፈልግ
it's not really a complex thing ምን ታረጋላችሁ እዚህ ትመጣላችሁ ስቱደንት ትሉታላችሁ ይሄን ስቱደንት ኤስ በልልኝ ትሉታላችሁ ማለት ነው ኦር ደግሞ መጀመሪያ በስኩዌል ሰርቨር ሰርች ላሳያችሁ ለምሳሌ እንበልና ይሄንን ስቱደንት የሚለውን ምን ማድረግ እንደምትችሉ ተመልከቱ ኤስ አላችሁ ኢነር ጆይን ትሉትና ማን ሲላችሁ ዲፓርትመንት ትሉታላችሁ ዲ አላችሁ በምን ኦን ዲ ዳት ዲፓርትመንት አይዲ is equals to s ዳት ዲፓርትመንት አይዲ ነው የምትሉት ይሄንን ስኩዌል ሰርቨር የወሰዳችሁ ሰዎች ታውቁታላችሁ ከዛ እዚህ ጋር መፈልገው ምኑን ነው የስቱደንቱን ከስቱደንት ውስጥ ፈርስት ኔሙን ላስት ኔሙን አያችሁት ከዛ ጀንደሩን ኦኬ here you go ከዛ ዲፓርትመንቱን ደግሞ ዲፓርትመንት ኔሙን ደግሞ ከዲፓርትመንት ወስዳላችሁ ማለት ነው here you go እስኪ ረላ አድርገው አያችሁት እንዴት እንዳመጣልኝ ፈርስት ኔሙ ይሄ ነው አለኝ ላስት ኔሙ ይሄ ነው አለኝ ጀንደሩ ይሄ ነው አለኝ ዲፓርትመንት ኔሙ ይሄ ነው ይያለ አመጣልኝ ማለት ነው ከስቱደንት ደግሞ ኤስ ዳት አይ ዲፓርትመንት አይዲውን ማምጣልኝ ከአብረህ ብለው ለእያንዳንዱ ዲፓርትመንት አይዲውን ከስቱደንት አምጣልኝ ብለው እንደዚህ ይጽፍልኛል ማለት ነው then I can copy this query ተመልከቱ I can go here ከዛ ምን አደርጋለሁ ማለት ነው I can replace this with this ከዛ በአንድ መስመር ማድረግ አለብኝ አለበለዚያ በተለያየ መስመር ለማድረግ እያንዳንዱን ኮንካትኔት ማድረግ ሊኖርብኝ ነው ማለት ነው ኦኬ እንደዚህ ላይ አድርገው በአንድ መስመር መሆን መቻል አለበት አለበለዚያ ግን ምን ታረጋላችሁ ተመልከቱ እንደዚህ የሚተልቅባችሁ ከሆነ ብሬክ አድርጋችሁ ግን በፕላስ ማገናኘት ትችላላችሁ ፕላስ እያላችሁ ማገናኘት ትችላላችሁ ተመልከቱ ምን እንዳደረገልኝ ይሄንን select first name last name ምናምን የሚባሉትን በሙሉ አምጣልኝ አልኩት ከማን ከዚህ ከዲፓርትመንት እና ከስቱደንት አልኩት ይሄው እዛ የጻፍኩትን ነው ኮፒ ያደረኩት እስኪ ይሄንን ስቶፕ ላድርገውና ረን ላድርገው እንደገና ልከቴና ምን እንደሚያደርግ ተመልከቱ አሁን get all students ነው ምን አደረገልኝ ሶሪ የት ጋር ነው የጻፍኩት one second student የሚል ነው let me save ልበለው ረን ላድርገው get faculty okay I think ቅድም ረን እያደረገ ነበር ሪፕሌስ ያደረኩት let me bring it back there you go let me see ምናልባት btn all student የሚለው ነው ክሊክ ያደረኩ ያለሁት let me clean ምናልባት ሴፍ ስላደረገው ነው ችግር እየፈጠረ ያለው let me just bring one second እንዲህ ላድርገውና okay here you go እዚህ ጋር መጥቼ select all from ዲፓርትመንት ልበለው ለጊዜውና ምክንያቱም ዲፓርትመንት መሆኑን ቼክ እናድርገው ምክንያቱም ሴፍ ስላደረገው ነው ችግር የፈጠረው ምክንያቱም ካሽ ስለሚያደርገው ማለት ነው ፐርፌክት አሁን ዲፓርትመንቱን አጥቷል ስለዚህ በዚህ ዲፓርትመንት ፋንታ ምን አደርጋለሁ ማለት ነው ቅድም ያገኘሁትን ስቱደንትን ሪፕሌስ አደርጋለሁ ማለት ነው here you go ምን አመጣልኝ ማለት ነው እዚህ ጋር ተመልከቱ እነዚህን በሙሉ ሴሌክት አድርገህ አምጣልኝ ነው ያልኩት ያለሁት ረን ባረገው ማግኘት አለበት ያ አምጥቷል ኦሬዲ ይሄው እንደምታዩት ምን አመጣልኝ ፈርስት ኔም አምጥቷል ላስት ኔም አምጥቷል ጀንደር አምጥቷል በነገራችን ላይ you can sort ይታያችኋል ሶርት ማድረግ ትችላላችሁ በላስት ኔሙ በፈርስት ኔሙ ዲፓርትመንቱን አምጥቷል ሶርት ማድረግ ትችላላችሁ ግሪዱ ባይ ዲፎልት ሶርት ስለሚያስደርጋችሁ ማለት ነው ይታያችኋል እያንዳንዱ ዲፓርትመንት ኔም አለው so beautiful እንደዚህ ያደረጋችሁ ሄዳችሁ ያለውን ዳታ አምጥታችሁ ዲስፕሌይ ማድረግ ትችላላችሁ ማለት ነው ይሄንን ማድረግ ሙሉ የሆነ ዲቨሎፐር ያደርጋችኋል ማለት ነው ዩዘር ኢንተርፌስ ክሬት አድርጋችኋል በሲ ሻርፕ ኮድ ጽፋችኋል ዳታቤዝ ዋለ ማለት ነው እንደዚህ ነው ፉል ስታክ ዲቨሎፐር ተብሎ የሚጠራው አንድ ሰው እነዚህን ሶስቱንም ሌየሮች ሲያውቅ ነው ማለት ነው እንደዚህ ነው ያደረግነው ማለት ነው ሌሎቹንም እንደዚህ ያደረጋችሁ መቀጠል ትችላላችሁ ማለት ነው it looks beautiful ከዚህ ቀጥለን እንዴት ቢዩቲፋል እናደርጋቸዋለን ከዛ ደግሞ ሰርች እንዴት ነው የምናደርገው ለምሳሌ ሰርች ባይ ፈርስት ኔም ቢለን ሰርች ባይ ዲፓርትመንት ኔም ወይም ዲፓርትመንት አይዲ ቢለን እንዴት ነው የምናደርገው የሚለውን አሳያችኋለሁ ማለት ነው ከኔ ጋር አብራችሁ ቆዩ